እንደ ሰው እንደ ሙስሊም እንደ ኦሮሞ ማህበረሰብም ለሰው ልጅ ህይወት ትልቅ ክብር ነው ያለን። በየትኛውም ቦታ በጎንደርም የሚሞተው በወሎም የሚገደለው በወለጋም የሚገደለው በየትኛውም አቅጣጫ የሚገደለው ሰው ለኛ አንድ ነው ሰው በመሆኑ ብቻ። አላህ በቁርአን ነፍስ ነው ያለው አንዲት ነፍስን ያጠፋ ሰው ልጆችን በሙሉ እንዳጠፋ ይቆጠራል ስላለን መርጠን እናለቅስም መርጠን እናስጮህም። ክርስቲያኑ ሲሞትም እንጮሃለን፣ ሙስሊሙ ሲሞትም እንጮሃለን፣ አማራ ሲገደልም እንጮሃለን፣ ኦሮሞ ሲገደልም እንጮሃለን፣ ጋምቤላው ሲገደልም እንጮሃለን። ይሄ ነው መሪያችን። እንኳን እዚህ ኢትዮጵያ አይደለም እዛ ኤዥያ ጫፍ ያለው ፊሊፒኒ ሲገደልም ሮሃንጊያ ሲገደልም ሂንዱ ሲገደልም መካከለኛ አፍሪካ ላይም ሲገደልም በየትኛውም ዓለም ላይ ሰው ልጅ ያለ አግባብ ሲገደል እንጮሃለን፣ እንቃወማለን። لا يمكن ان يزايد علينا احد ማንም በእኛ ላይ በዚህ ጉዳይ ላይ የራሱን አንዳንዱ የመጨረሻ ዘረኛ ብሎ ሌላ አካልን ስጠራ የዘረኝነት ጥግ መሆኑን መገለጫው ምንድነው? ካንዱ ወገን ስሞት ያጨበጭባል ሊያሳምን ትክክል መሆኑን ሊያሳይ ይጠራል። ከሌላኛው ወገን ስሞት ደግሞ ያስለቅሳል ደረት ያስደልቃል። ይህ ከኛ የሚጠበቅ አይደለም። ይሄንን አንቀበለው። አሁንም ቢሆን እንደ ኦሮሚያ መጅሊስ እዛ እዚህ የሚከሰቱ ግጭቶችን ከሚመለከተው አካል ጋር ሆናችሁ ማህበረሰቡ በፍቅር በሰላም እንድኖር የሚደረገውን ጥረት እንድታግዙ አማናላለሁ። እቺ ሀገር ስትረጋጋ ሰላሟ ስረጋጋት ሁሉ ግዜኛ እስላም ምስፋፋው መደላደልን የሚያገኘው በሰላም ውስጥ ነው በፍቅር ውስጥ ነው። ኢትዮጵያ ደግሞ እስልምና የተስፋፋም እዚህ የደረሰም በጦርነት አይደለም በሰላም ነው። ዛሬም ነገም ይመሬ ነው የሚከተለው። ስለዚህ የቤት ስራችሁ ብዙ ነው። ዳር ቁጭ ብለን ሌላ አካል የሚሰጥንን አጀንዳ መጠበቅ የለብንም። አጀንዳ ሴት ማድረግ መቻል አለብን። በየጊዜው አጀንዳ ይሰጠናል። የሆነ ነገር ፕሮግረስ ባደረግን ቁጥር ከጉዟችን ሊያሰናክሉን አጀንዳ ይሰጡናል። እሱን አጀንዳ ስናመነሽግ እነሱ ብዙ ስራዎችን ሰርቶ ስንነቃ ሄዷል አንደርሰን። ያንን ለማረም እንደገና ሌላ የቤት ስራ እንሰራለን። ስለዚህ ኩን ሁንደኬኛፉ ይፈተው